ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በእያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። ካደርንበት ሆቴል በረንዳ ላይ ሲንቆራጠጥ የቆየውን ነቢልን አሳፍሬ አባራማውን መንገድ እያስጨስን ወደ ባህር ዳር መጓዝ ጀመርን። እኔና ነቢል አንድ ሙሉ የጉዞ ክብ ልንደፍን ትንሽ ይቀረናል። ከተወሰኑ ሰዓታት በኋላ መንገድ ላይ አባ መዓዛ ቅዱሳንን በሱ አጠራር ኪብሩን እንደምናገኘው ለነቢል ስነግረው ደስታው መጠን አጣ። እውነትክን ነው ወንድም ሲሳይ አለኝ። እውነቴን ነው እናገኘዋለን አልኩትና ደስታን ስታገኘው ታጣጥማለህ ይልቅ ባለችኝ ትንሽ ጊዜ ባለፈው ታስረዳኛለህ ያልኩትን ርዕሰ ጉዳይ ላነሳ ነው አልኩት። ደግሞ ምን ቀረህ አለኝ ደስታ ባልተለየው ፊት። ስለ ውሃ ጠባይ በጥልቅ እንድታስረዳኝ አልኩት አለና እስኪ አንተ መጀመሪያ ከኢኮሎጂ አንጻር ስለ ውሃ ያለህን ግንዛቤ ንገረኝ አለ። ከኢኮሎጂ አንጻር እስካሁን ያለ ኦክስጅን፣ ያለ ፀሐይ ብርሃን የሚኖሩ ፍጥረታት እንዳሉ ቢታወቅም ያለ ውሃ ግን ህይወት ያለው ነገር በሳይንስም አይታወቅም። ውሃ የህይወት ጠባቂዋና የደህንነት ዋስትናዋ ነው ስለው ያለ ኦክስጅን ስትል አልገባኝም። ምክንያቱም ውሃ ራሱ ከሃይድሮጅን እና ከኦክስጅን ሞለኪውል የተሰራ ስለሆነ ብዬ ነው አለ። በእርግጥ ልክ ነህ። እኔ ማለት የፈለግኩት ግን ያለምንም ተጻምሮ በጋዝ መልክ የሚገኘውን ኦክስጅንን ነው። አየህ፣ በርካታ የምድር ፍጥረታት ምግብ ለማዘጋጀትም ይሁን ምግብ አቃጥሎ ኃይል ለማግኘት ኦክስጅን ላይ ጥገኛ ቢሆኑም አንዳንድ ፍጥረታት ግን ኦክስጅንን የማይጠቀሙ አሉ ለማለት ነው ስለው ገባኝ አለ። ትንሽ አሰብ አድርጌ ደግሞ ውሃ ምንም አይነት ካሎሪም ሆነ የምግብ ንጥረ ነገር ባይኖረውም የምግብ ሁሉ ምንጭ በመሆኑ ተአምራዊ ፍጥረት ያደርገዋል። ውሃ ቀለም አልባ፣ ሽታ አልባ፣ ጣዕም አልባ ቢሆንም የቀለም መበጥበጫ፣ የሽታ መቀመሚያ፣ የጣዕም ማምጫ የሆነ ወሳኝ ነገር ነው። በኢኮሎጂ ውሃ ሲፈለግ በጠጣር ወይም በበረዶ፣ በፈሳሽ ወይም ደግሞ በውሃ አለዚያም በተን ደመና መልክ ሆነ የስርዓተ ምህዳር ሚዛንን ጠባቂ ወሳኝ ቁስ አካል ነው። ይኸው ነው አልኩት። መሰረታዊውን ነገር ተናግረዋል። ከሃይድሮሎጂና ጂኦሎጂ አንጻር ደግሞ ውሃ ተቃራኒ የሚመስሉ ጠባያት ያሉት ፍጥረት ነው አለና ውሃ ድልዳል ሆኖ ግዙፍ መርከብን ያንሳፍፋል፣ አንዲት ትንሽ ጠጠርን ግን ያሰጥማል። ውሃ መስኖ ሆኖ በቦይ ተመርቶ ከድርቅ ከረሃብ ይታደጋል። እርሱ ምን ቸግሮት ውሃ ጎርፍ ማዕበል ሆኖ ሊጠራርግህም ይችላል። ጥጥር በረዶ ሆኖ ሊኮረኩምህ ይችላል። ፈሳሽ ሆኖ ቆዳህን ሊያረሰርሰው ይችላል። ከአካባቢህ ጋር ባለው ፈጣን ተራክቦ ቀዝቃዛ ሆኖ ሊያኮማትርህ ይችላል። ፍል ሆኖ ሊገሸልጥህ ይችላል። ውሃ ያቀዘቅዝሃል፣ ውሃ ያሞቀሃል፣ ውሃ ያነጽሃል፣ ውሃ ተበክሎ ቆሻሻ ሆኖ ይበክልሃል ብሎ ዝም አለ። ሲናገር በእርጋታ ቃላቱን ረገጥ እያደረገ ነው። ቀጠለ። ውሃ በተቃርኖ የሚገለጽ ብቻ ሳይሆን ከምትገምተው በላይ ልዩ ጉልበት የተጎናጸፈ በግዙፍ አካላት ከመስረግ ጀምሮ በማንኛውም ቅርጽ ባለው ቀዳዳ መሽሎክ የሚችል ተፈጥሮ ያለው ነው። ውሃን ከአሸዋ ጋር ቀላቅለ በኃይል ብታፈሰው የመጋዝ ያህል ሊቆርጥህ ይችላል አለ። ማዶ ማዶ ሲያይቆይተውም ውሃ ብዙ ሰው የማያስተውለው የተለየ ባህሪም አለው። በዘመናዊው ሳይንስ ውሃ ድርጊቶችን በበጎም ይሁን በክፉ የመመዝገብ ትውስታን የመያዝ አቅም እንዳለው ተደርሶበታል። ውሃ በብርጭቆ አድርገ ስትረግመውና ስትሰድበው ቆይተ ወደ በረዶነት እንዲቀየር አድርገ ብታየው የበረዶ ግግር አስፈሪ ቅርጽና ጉድፍ የበዛበት መልክ ይዞ ብቅ ይላል። በአንጻሩ ውሃውን እያመሰገንክና እየመረክ በጎ ቃላትን እያስተማርከ ቆይተ ወደ በረዶ ብትቀይረው ቀለሙ ጸአዳና አስደሳች ቅርጽ ይዞ ታገኘዋለ። በዚህ ጠባዩ ውሃ የአካል ብቻ ሳይሆን የመንፈስ ንጽህናን ያጎናጽፋል። ከሶላት በፊት በውሃ ታጥቦ ንጽህናን መጠበቅ በኢስላም ግማሽ ኢማና ነው። የክርስትናውንም ጠበል አስተምህሮ አንተ የበለጠ ታውቀዋለህ አለና ይህንን ልዩ የውሃ ባህሪ መረዳትና መግራት ከተቻለ ውሃ የስልጣኔ፣ የልማት፣ የብልጽግና፣ የመንፈሳዊነት ምንጭ ይሆናል። ሚስጥሩን በአግባቡ የተረዱ ሀገሮች በልጽገዋል። የአውሮፓ፣ የአሜሪካ፣ የመካከለኛው ምስራቅና የሩቅ ምስራቅ ስልጣኔ ከውሃ የተቀዳ ነው። ከተሞቻቸው ያጌጡት ህልውናቸው የተመሰረተው በሀይቅና በወንዝ ነው። እኛ ኢትዮጵያውያን ግን
አለና ዝም ብሎ ቆይቶ ካሰፋፈራችን ጀምሮ ከውሃ ርቆ በተራራዎች ላይ ነው። ለዚህ አሰፋፈራችን ራሱን የቻለ የጦርነት ስጋት ምክንያትነት ቢኖረውም በሰላም ዘመንም ከወንዝና ከሐይቅ ቀርበን መኖር አልደፈርንም። እንዲያውም ሐይቅ ወንዙን የአጋንንት መኖሪያ አድርገን ውሃ ዝናብ ሆኖ ሲወርድ እጅ ከሐይቅና ጅረት ጉልበት መስኖ ሆኖ ሲያለማን ብዙ አልታየም። በእርግጥ የኦርቶዶክስ ተዋህዶ ቤተክርስቲያን በየዓመቱ በዓለ ጥምቀትን በውሃ አካባቢ ውሃውን በመባረክና በመቀደስ ህዝቡ በውሃ እየተረጨ ከውሃ የሚገኝን ጸጋ የምትዘክር ቢሆንም እንዲሁም በኦሮሞ ባህል በየዓመቱ እሬቻን በውሃ ዳር በማክበር ለውሃ ክብር ማሳየት ያለ ቢሆንም በዕለት ተዕለት ኑሯችንና ተግባራችን ግን ለውሃ ክብር ስንሰጥ አንታየም። በሌሎች ሀገራት ውሃ የስልጣኔና የሞራል ልዕልና ምንጭ በመሆኑ ትልቅ ክብርና እንክብካቤ ይሰጠዋል። አንዳንዴ እንደውም ሞኝነት የሚመስል ክብርና ከለላ ይሰጠዋል። አንዳንድ ጊዜ አክብሮቱ በማህበረሰብ እሴትና ወግ ብቻ ሳይሆን በፖለቲካውም የተደገፈ ይሆናል። ለዚህ አንድ ምሳሌ ልስጥ አለና ፈገግ ብሎ ዝም ሲል የእኔም ጉጉት ጨመረና ንገረኝ እንጂ አልኩት። እንደ አውሮፓውያን አቆጣጠር በ2018 ዓ.ም ሸራይን አብድል ዋሂድ የተባለች የግብፅ ታዋቂና ተወዳጅ ዘፋኝ የተባበሩት አረብ ኤሚሬትስ ውስጥ ታላቅ ኮንሰርት ተዘጋጅቶላት ታዋቂ ሆነውንና ስለ አባይ ወንዝ ግርማና ፍቅር የሚያወሳውን ዘፈኗን ለአድናቂዎቿ ታቀነቅናለች። የዘፈኑ መጠሪያ ሃቭንት ዩ ኤቨር ድራንክ ፍሮም ዘ ናይል የሚል ሲሆን የዘፈኑ ይዘት ከሞላ ጎደል ከአባይ ውሃ የጠጣ ሰው የትም ቢሆን ተመልሶ መምጣቱ አይቀርም የሚል ነው። ዘፈኑ በስሜት ዘፍና ስትጨርስ አድናቂዎቿ እንድትደግምላቸው በጩኸትና ፉጨት ይጠይቃሉ። ጥያቄውን ተቀብላ ደግማ ዘፈነች። አሁንም ስትጨርስ እንደገና እንድትዘፍን ለሶስተኛ ጊዜ ተጠየቀች። በዚህ ጊዜ ከመደጋገም ይልቅ ወደ ሌሎች ዘፈኖቿ መሄድ ስለፈለገች ጉዳዩን በቀልድ መልክ ለታዳሚዎቿ ወዳጆቼ፣ የአባይን ውሃ ደጋግሞ መጠጣት ብልህ አርዚያ ያስይዛል፣ ስለዚህ ይቅርባችሁ፣ ይልቅ ሌላ የምንጭ ውሃ ጠጡ አለች በቀልድ መልክ። ይህንን እንደተናገረች ከኤምሬትስ እስከ ግብፅ ካይሮ፣ ከተራ ሙዚቃ አድናቂ እስከ ሀገሪቱ ፖለቲከኞች ጆሮ ወሬው በብርሃን ፍጥነት ተዳረሰ። ሽራይን ታላቁን ወንዝ አባይን በመድፈሯና ክብሩን ዝቅ በማድረጓ ተከሰሰች። ኮንሰርቷ እንዲቋረጥ ተደረገ። የግብፅ ከፍተኛው ፍርድ ቤት የእስር ብይን አስተላለፈባት። አየህ የአባይን ክብር በግብፅ አለና፣ እኛ ሀገር የራሳችንን ድክመት ወደ ወንዙ አስተላልፈን አባይ ማደሪያ የለው ግንድ ይዞ ይዞራል በማለት እናለቃቅሳለን። እውነታው ግን ለአባይ ማደሪያ ያልሰጠነው እኛ ነን። እኛም የችጋር ግንድ ይዘን የምንዞር እኛ እንጂ እሱማ አስዋን ላይ ማደሪያ ከተበጀለት ቆየ እኮ አለ በምጸት ምርር ብሎ። እናም አለ ትንሽ ቆይቶ፣ እናም ስለ ውሃ ባለን ደካማ የስነ ልቦና ውቅር ምክንያት ኢትዮጵያ አገራችን የዚህ ተአምራዊ ፍጥረት መፍለቂያና መከማቻ ብትሆንም አሁንም ድረስ ውሃ ታቅፈን በድርቅ እንሰቃያለን፣ ኃይል ቀብረን በጨለማ እንኖራለን አለ ወደ እኔ አተኩሮ እየተመለከተ። ደግሞ ልብ በል ወንድም ሲሳይ አላነጋገሩ ከወትሮ በተለየ እየጋለ፣ ከኢትዮጵያ ወደ ሌላ የሚፈስ እንጂ ከሌላ ወደ ኢትዮጵያ የሚመጣ ወንዝ አንድም የለም፣ የምትሰጠው እንጂ የምትቀበለው የለም። ኢትዮጵያ ወንዞቿ ከተቀደሰው ማህፀኗ ፈልቀው ከእሷ ወጥተው የሚሄዱ እንጂ ከሌላ ቦታ መንጭተው የሚመጡ አይደሉም። የኢትዮጵያ ወንዞች ደግሞ አፈር ማዕድን የታደሉ የእናት ጡት ማለት ናቸው። የኢትዮጵያ ወንዞችና ጅረቶች ከአካል ከገላዋ የሚመነጩ ከውስጥ ከዋሷ የሚቀዱ ለእኛ እንዲሆኑን እንዲያሳድጉን እንዲያጎለምሱን ከፈጣሪ የተሰጡን ስጦታዎች ነበሩ ሲል አቋረጥኩትና፣ ከእኛ መንጭተው ወደ ውጭ የሚፈሱ መሆናቸው ነው እኮ ችግር የሆነው አልኩት። እንዴት አለኝ ኮስተር ብሎ። ያው የጋራ ሀብት ስለሆነ እኛን ሳታስፈቅዱ መጠቀም አትችሉም ስለሚሉ፣ ይህ እንኳን ስንፍናችንን ለመሸፈን የምናደርገው ጥረት ነው። አንድ በእስልምና አስተምህሮ ውስጥ ያለ ትልቅ ነገር ልንገርህ አለ መኮሳተሩ ጠፍቶ ፈገግ እያለ። እኔም ለመስማት ጓጓው። መቼም አዲስ ነገር መስማት ነፍሴ አይደል። በአንድ ወቅት ሁለት ሰዎች በውሃ አጠቃቀም ተጣልተው ብዙ ሲነታረኩ ከቆዩ በኋላ ከውሃው መፍለቂያ በስተግርጌ ያለው ሰው ወደ ነቢዩ መሐመድ ለአቤቱታ ይመጣል። ሰላማቸው ይብዛና ነቢዩም ጉዳዩን በደንብ እንዲያስረዳቸው ይጠይቁታል።
ውሃው ከተቀናቃኙ መሬት መንጭቶ ቁልቁል እንደሚወርድ ከላይ በመሆኑ ውሃው ቅድሚያ እየተጠቀመ በመሆኑ እርሱ ግን ከታች ስለሆነ መጠበቁ አግባብ አለመሆኑን ጠቅሶ እኩል መጠቀም እንዳለበት ያመለክታቸዋል። ነቢያችንም ውሃውን በወንድማማችነት እየተመካከሩ መጠቀም እንዳለባቸውና ከላይ ያለው ባለመሬት አጠጥቶ እስኪጨርስ እንዲታገሰ ይመክሩታል። ያ ሰው ግን እጅግ ሞገደኛ ነበርና ነቢዩን ሳይፈራ ይህን ያሉት ያክስቶ ልጅ ስለሆነ ነው ይላቸዋል በቅሬታ። በአጋጣሚ ምንጩ የሚፈልቅበት መሬት ባለቤት እውነትም የነቢያችን ያክስት ልጅ ነበረ። ይሁን እንጂ ሰላማቸው ይብዛና ነቢዩ መሐመድ ከላይ የሰጡትን ምክር ያቀረቡት በፍጹም ቅንነትና ያለማዳላት ነበረ። እናም እንዲህ አሉት፣ ስለ ፍቅርና ስለ ወንድማማችነት ነው ተመካክራችሁ ተጠቀሙ ያልኩት እንጂ በሕግ ይታይ ከተባለ የምንጩ መገኛ የውሃው መነሻ እርሱ ስለሆነ እርሱ የሚበቃውን ያህል ወስዶ መደቡ እስኪሞላ ጠጥቶ እስኪጨርስ ድረስ አንተ መጠበቅ ግዴታ ነው አሉት። እናም ከዚያ ጊዜ ጀምሮ ይህ ሕግ ከቅዱስ ቁርአን ጋር አብሮ እንዲወርድ ሆኗል። ቁም ነገሩ ከሀገራችን የሚመነጩት ወንዞችን የመጠቀም የሕግ የሞራልና የሃይማኖት ፍቃድ አለን ለማለት ነው። ነገር ግን ይህን ስልህ የመጠቀም ፍቃድ ምን ጊዜም ቢሆን ማንም ሊሰጠን ወይም ሊነሳን አይችልም አለና ኮስተር ብሎ ይልቁንም ባልተረዳነውና በኮረጅነው የፖለቲካ ድሪቶና የዲሞክራሲ ዲቃላ እርስ በርሳችን ስንባላ አንድ ቀን ስለ ሀብታችን በአግባቡ ሳንነጋገር ከናጡት የሚመነጨውን ጸጋ እኛ ሳንጠባው ሌሎች እንደ ሽለ ምጥባጥ ላምን በጭራ ገመድ ወድሮ ከጥጃዋ ቀምቶ እንደሚጠባው እግሯን ወድረው ይመጠምጧታል። እኛ ግን ዳር ሆነን የናጡት ሳይነጥፍ ከልማት ተገልለን በጨለማ ተውጠን በጠን ይቀንጭረናል። ውሃ ጎርፍ ሆኖ ሲሄድ የህልውናችን አፈር ብቻ ሳይሆን የነፃነት መንፈሳችንን ሞራላችንን ጭምር ጠርጎት የሚሄድ በመሆኑ ራቁትነት ይሰማናል። ቀልብ የሌለን የማንደማመጥ እርጉማን ሆነናልና አለና አንተ ግን ለምን ስለ ውሃ ትጠይቀኛለህ? ለምን ህመሜን ትቀሰቅሳለህ? አለ ስሜቱ ለውጥ ውጥ እያለም ከሜታራሊዮን መጽሐፍ የተወሰደም